አላቅም ስንቶቻችሁ በፍርሃት ውስጥ እንዳላችሁ ተስፋ ቆርጣችሁ አዝናችሁ ግራ ገብቷችሁ ካሁን ካሁን ወደቁ ካሁን ካሁን አለቀልኝ ካሁን ካሁን አልጋ ላይ ተኛው ካሁን ካሁን ሞትኩኝ ካሁን ካሁን ነገሬ ተዘጋ ካሁን ካሁን አገልግሎት አቆምኩ በሚል ፍርሃትና በሚል ድንጋጤ ተስፋ መቁረጥ ሀዘን ጨለማ ውስጥ ገብታችሁ ፈገግ ለማለት እንኳን እንደው እድሉን ያላገኛችሁ ሰዎች ስሙኝ ምንም ነገር ስለሆነ አይደለም እስከ ዛሬ ኖራችሁት እስከ ዛሬ ያኖራችሁን አንድ ሁነት ልንገራችሁ እግዚአብሔር ወዷችኋል ስለዚህ ኮን አብርሃምን አብርሃም አቤት የፈራው እርሱ ምን አይልም አይወርስም የፈራበት ነገር አለ አብርሃም ካሁን ካሁን በህይወቴ ይሆናል ካሁን ካሁን የቤቴ መጋቢ ኤሌዘር ሊወርሰኝ ነው ካሁን ካሁን አርጅቻለሁ ሞታለሁ ብሎ ለሚጠብቀው እድሜ ለጨረሰው ሽማግሌ ምን እንዳታቃላችሁ አብርሃም አለው እኔ ኤልሻዳይ ነኝ አላወቀኝም አለ እኔ ምንድን ነኝ ኤልሻዳይ ነኝ አረ እናንተ ስሙኝ እግዚአብሔር ኤልሻዳይ ነኝ እናንተ ሰዎች ስሙኝ እግዚአብሔር ኤልሻዳይ ነኝ እኔ ፍርሃት እየተነነ ሲሄዳል ድንጋጤ ከሰው ልብ እየተነነ ሲሄዳል እግዚአብሔር ሰዎችን ልብ እንዳንበሳ ያረጋል ትዚላቸዋል የተራቡ አንበሶች ጉድጓድ ውስጥ ያደረው ዳንኤል በማለዳ ንጉስ መጥቶ የጠየቀው አንድ ጥያቄ ነው የምታመልከው አምላክ ከነኚህ ከተራቡ አንበሶች ሊያድን ችሏል ወይ ችሏል ወይ ሊያድን የተራቡ አንበሶች መካከል ስንከት ሁሉ እኮ ታቃላረ ቤተ መንግስት በዛ ቀን የሚያሰበው ዳንኤል ተበልቶ ያድራል ታቃለ ንጉስ እኮ እንቅልፋቶ ያደረው ዳንኤልን ጧት እንደማያገኘው እርግጠኛ ስለሆነ ታቃለ ንጉስ ሳይተኛን ያደረው በማለዳን ወደ ዳንኤል ሄደው ችሏል ወይ ስለው ከውስጥ ድምጽም የሚሰማ አልመሰለው ከውስጥ ከዛ ጉድጓድ ውስጥ ግን አንድ ድምጽ ወጣ ንጉስ ሆይ ሺህ ዓመት ንገስ የማመልከው አምላክ ከኔ ጋር ጮክ በሉና የማመልከው አምላክ በሉ ኤልሻዳይ ነው ጩ የማመልከው አምላክ ያድነኛል እንግዲያውስ ቁርጣችሁን ወቁ አምላካችሁ ኤልሻዳይ ነው የተማመናችሁት አምላክ ያስጠላችኋል የተማመላችሁት አምላክ ያድናችኋል አይተወኝም ብላችኋል አደል አይተዋችሁም አይጠለኝም ብላችሁ የለ አይጠላችሁም ለጠላቶቼ እልልታ አሳልፎ አይሰጠኝም ብላችሁ የለ እመኑኝ ለጠላቶቻችሁ እልልታ እግዚአብሔር አሳልፎ አይሰጣችሁ እንደዚህ ብሎኛል ጌታ አድኛቸዋለሁ እንደዚህ ነው የሚለው በእኔ ተማምኗል አስጠለዋለሁ ሲቀጥል እኮ የሚለው መዝሙር 91 ስሜን አውቋል አለ እጋርደዋለሁ ከጠራኝ አለ እመልስለታለሁ እኔን ይወቀኝ እንጂ ስሜን ይወቅ እንጂ ማንነቴን ይወቅ እንጂ አድነዋለሁ ለዚህ ነው በእናታችሁ ሲድራቅ ሚሳቅ አብደናጎም ጣለን አሉ እሳቱ እጥላችኋለሁ ጣለን ሰባት እጥፍ አንድጄዋለሁ ልጥላችሁ ጣለን ያድነናል እሳት ፊት ቆመ እኮ ነው የምታወራው ከእጄ የሚያድናችሁ የለም አም ኪንግ አለ እኔ ንጉስ ነኝ ከእጄ ማንም ሊያድናችሁ አይችልም እጥላችኋለሁ ላቆንኩ ስገዱ አንሰግድም የምናመልከው አምላካችን ሊያድነን ይችላል ኢቨን አሉት እኮ ኢቨን ባይፈልግ ባይችል አይደለም ባይፈልግ ሊያድነን ባይፈልግ አንሰግድልም ጌታ ምስክሬ ነው በፍርሃት በድንጋጤ በተስፋ መቁረጥ በችግር በግራ መጋባት በሐዘን በጭንቀት ያላችሁ ሰዎች ስሙኝ ለአብርሃም ጋሻ የሆነው አምላክ ነው እናንተ አምላክ አብርሃምን እንደዚህ አለው አብርሃም እኔ ላንተ ምን ነኝ ጋሻ ነኝ እግዚአብሔር ጋሻችሁ ነው እግዚአብሔር ጋሻችሁ ነው ያ ኤልሻዳይ አምላክ እናንተን ወዷችኋል ለዚህ ነው አለ ለቢንያም ሲናገራ በእግዚአብሔር ተወዷልና ተማምኑ ኑሮ ራሱ የእምነት ለምን አንድ ነገር ያውቅ ይሄ ኤልሻዳይ አምላክ ይወደኛል ስለሚወደኝ አሳልፎ ለክፉ አይሰጠኝም ስለሚወደኝ ለምፈራው ነገር አሳልፎ አይሰጠኝም ምንድነው ኮንፊደንስ ምንድነው እንደዚህ ደፋር ያረገ ኢቭን ራሱ አሁን እዚያ ቆሜ አንዳንድ ሰው እኔን አይቶ ሊገረም ይችላል ምንድነው እንደዚህ ደፋር ያረገ በዚህ ባልተረጋጋ ዓለም ካሁን ካሁን ምን እንደሚፈጠር በማናቀበት ዓለም እናንተ ይገርማችኋል የቆሬ ልጆች እኮ ሲዘምሩ ያሉት አለ ምድር አሉ ለምን አትናወጥ አሁን እኮ ተረጋግታ ነው ምድር ታቃላችሁ ምድር ለምን አትናወጥ እሱ ብቻ ነው ተራሮች ብድግ ይያሉ ለምን ወደ ባህር ልብ አይገቡም አያችሁ ከእግዚአብሔር ጋር የሆነ እግዚአብሔርን ያወቀ ሁሉን ቻይነቱን ያወቀ ኤልሻዳይነቱን ያወቀ እግዚአብሔር እንደሚጋርደው ያወቀ እግዚአብሔር እንደሚደግፈው ያወቀ በአንድ ምነት ይኖራል ይሄ አምላክ እኔ ጓደኛዬ ይሄ አምላክ ወዶኛል ስለሚወደኝ ጠላቶቼ እንደሆነ አሳልፎ ኢየሱስም የትኛውን ፍርሃት ይነሳ በእግዚአብሔር ዝብ ላይ ያለ የትኛውም አላራምድ ያለ ፍርሃት ይነሳ የፍርሃት ቀንበር ይሰበር የትኛውም ጭንቀት ይነሳ ሐዘን ይነሳ ፍርሃት ይነሳ ዲፕሬሽን ይነሳ ሐሳብ ክፉ ሐሳብ ይነሳ